ኢትዮጵያ ምድነጅ ምታሪው እንደንጨት ተማግደሽ ምትንተከተኪው ሰዓት ላይ ተጥደሽ አንቺ ማንን ጎዳሽ አንቺ ማንን በደልሽ በስምሽ ተሹሞ ስራቱ እየጎዳሽ ስራቱ ነው እንጂ አንቺ ማምን ተዳሽ ስራትና ሀገር ለይተው ማያውቁ ስራቱን ረስተው አንቺ የሚጠይቁ ይኸው ስራት ፈጥረው ስንቱን አስጨነቁ አንቺን የሚወቅሱ አንቺን የጠመዱሽ አንቺ ሁሎቹንም ያላድለው ባሳደግሽ አሲራው ተነሱ ባንዶቹ ሊጎዱሽ ዘረኛ ሆኑና ይኸው አንቺን ከዱሽ አንቺ ዘር አታውቂም አንቺ ዘር አልባነሽ እረ በፈጣሪ ኢትዮጵያዊ ማነሽ እነሱ እንደሚሉት እውነት የአማራ ነሽ አንቺ ሁሎቹም ነሽ ማን የግል አረገሽ ለአንቺ ለተሰቡት አንቺን ለገነቡሽ አንቺን ለሚኖሩት አንቺ ለሁሉም ነሽ እመሰክራለሁ አንቺ ማን አትበሉ ኢትዮጵያዊነቴ በጣም የሚያኮራኝ ኢትዮጵያን የሚወድ አሁን አማራ ነኝ ኢትዮጵያዊነቴ በጣም የሚያኮራኝ ኢትዮጵያን የሚወድ አሁን ኦሮሞ ነኝ ኢትዮጵያዊነቴ በጣም የሚያኮራኝ ኢትዮጵያን የሚወድ አሁን ከደቡብ ነኝ ዘር በደም ያልወረሰ ዘር አልባ ሰው የለም ዘረኝነት እንጂ ዘር ህመም አይደለም መለየት ይገባል ዘርን ከዘረኛ ዘር ያለበት ሁሉ አይሆንም ዘረኛ ዘራችን ተከብሮ መኖር የምንችለው ከዘር ፖለቲካ ነፃ ስንሆን ነው ለሰው መብት ስንቆም ዘሩን ሳንጠይቀው ለነፃነት መቆም ከሁሉም ክብር አለው ዘረኝነት ሲጠብቅ ፋሽዝም ያመጣል ጥላቻን ይፈጥራል ጭራሽ ቅጥ ያሳጣል ለራስ የሚተርፍ ኋላ ሞት ያመጣል እባክህ አምላኬ ሞት አምጣ ባገሬ ለይቶ የሚያጠፋ ወያኔን ከትግሬ ለይቶ የሚያጠፋ ዘረኛን ካገሬ ነፍጥና ነፍጠኛ ነፍጠኛ ሲላችሁ ስድም ይመስላችሁ ማለት እንደሆን ትርጉሙ ገባችሁ? ነፍጥ መሳሪያው ነው የነፍጠኛው ትጥቁ ነፍጠኛው ታጣቂ መሆኑን ወቁ አገር ያስከበሩ ጠላት ያስጨነቁ ነፃነታችንን ክብሯን ያስጠበቁ ማንነታችንን ለዓለም ያሳወቁ ጀግኖች እኮ ናቸው በጣም የታጠቁ በጣም የታወቁ በህይወት ያሉትን ጀግናን ጠይቁ ነፍጠኛ ጀግና ነው አትሸማቀቁ መጥፎ እንዳይመስላችሁ ትርጉሙን ሳታውቁ ትጥቅ የታጠቃችሁ ትጥቅ እንዳታወልቁ የሌላችሁ ደግሞ ብትችሉ ታጠቁ ትምክተኛ ሁኑ ተማኩ በትጥቁ ነፍጥ አንግባችሁ ለነፃነት ብቁ ኢትዮጵያ የኛ ናት በደምና ባጥን ጀግኖች የገነቧት እልፍ አላፊዎች የተከፈሉባት የአባቶቻችን ውርስ ኢትዮጵያ የኛ ናት ስርዓቱን ነው እንጂ ኢትዮጵያን አንጥላት ወርቅ አገራችንን የእጅ መዳብ አናርጋት ተጣጥተን ተፋቅረን በአንድ የምንኖርባት የጋራ ቅርጻችን የሁላችንም ናት ኢትዮጵያ የጋራ የሁላችንም ናት ኢትዮጵያ የኛ ናት ኢትዮጵያን አንጥላት ችግሩ ብዙ ነው አፍርሶ መገንባት ይልቅስ አንዱነ ሳትፈርስ እንጠብቃት በግዴለሽነት በኋላ እንዳናጣት ቆሻሻውን ስርዓት እናፈራርስላት ፍትህን ትሻለች ፍትህን ገንባላት ኢትዮጵያ ትሻለች የተሻለ ስርዓት ስርዓቱ ነው እንጂ ኢትዮጵያን አንጥላት ድሃ ቤት ባይኖር አገር ይኖረዋል ቢራዝን ቢጠማም የትም ወድቆ ያድራል አባራውን ለብሶ አፈሯን ይበላል አገሩ ብርቁ ነች ደሃ ሀገር ይወዳል አገር ስትደፈር ጦርነት ይሄዳል የተመቸውማ ለምቾት ይከዳል ባለጸጋው ሳይሆን ደሃ ሀገር ይወዳል